ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ እንግዲህ የሚሆነው እንደዚህ የምታዩት ቆንጆ የሆነ የጎመን በስጋ ነው የምንሰራው። በጣም ቀላል በሆነ መንገድ በጣም የሚጣፍጥ። አሁን አብራችን ቆዩ። እንግዲህ ምግቦችን ለመስራት የሚያስፈልጉኝን እቃዎች እዚህ ጋር አዘጋጅቻለሁ። መጀመሪያ እንግዲህ ሽንኩርት ያስፈልገኛል። ሽርምሪ አድርጌ ሻላት ነው የከተፍኩት። ሌላ እንግዲህ ጎመን ነው፣ ከለርድ ግሪን ነው የተጠቀምኩት። ከዛ ስጋ አለኝ። ስጋ የበግ ነው የተጠቀምኩት፣ የበሬ መሆን ይችላል። ሌላ እንግዲህ ጨው፣ ነጭ ሽንኩርት፣ ቃሪያ እና የአበሻ ቅቤ ነው ያለኝ የተበጠረ ማለት ነው። አሁን ወደ ስራው እንሂድ። እንግዲህ ተለቅ ያለ ድስት ላይ ትንሽዬ ዘይት አርጌ አግለዋለሁ ማለት ነው። ከዛ ሽንኩርቴን በመጨመር አቁላላለሁ። ሽንኩርቴ እንግዲህ በደንብ ካራማላይዝድ እስኪሆንልኝ ድረስ እሳት ላይ አቆየዋለሁ ማለት ነው። እንግዲህ በዚህ አጋጣሚ ደግሞ በዚህ ጋርም ስታልፉ የመጣችሁ አዲሶች ካላችሁ ወደ ነፂ ሊቪንግ እንኳን በሰላም መጣችሁ እያልኩኝ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እጋብዛለሁ። ነባሮቹ ደግሞ እስካሁንም የምታበረታቱኝ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ ይቀጥል እላለሁ። እዚህ ጋር እንግዲህ ነጭ ሽንኩርት አደረግኩኝ። ትንሽ ከነጭ ሽንኩርቱ ጋር አብላላሁትና አሁን ስጋዬን እየጨመርኩ ነው። ስጋዬን አጥቤዋለሁ። ከዛ ስጋዬን በማድረግ እሱን ማቁላላት ነው ማለት ነው። መጀመሪያ ላይ ስጋው ጥብስ ሲል ጎመኑ ጊዜ አይወስድበትም ለመብሰል ማለት ነው። ቶሎ ስለሚበስል የኒውትሪሽን ጥቅሙን እንዳናጣው ወደ በኋላ ነው ጎመኑን ማደርገው። ስጋው ግን ያው አጥንት ምናምን ስላለው ትንሽ በሰል ማለት አለበት እና ለዛ ቀድሜ ጨምራለሁ ማለት ነው። ከሽንኩርቱና ከነጭ ሽንኩርቱ ጋር በደንብ አድርጌ ስጋዬን ጥብስ አድርገዋለሁ። እየከደንኩ አበስለዋለሁ ማለት ነው። እንደምታዩት ኦሬዲ ሙክክ ማለት ጀምሯል። የዚህ ሀገር ስጋ እንደ አገር ቤት አይደለም፣ ቶሎ ነው የሚበስለው፣ ብዙ ጊዜም አይወስድም። እውነቱን ለመናገር ጎመን በስጋዬንም ለመስራት ያን ያህል ጊዜ የሚወስድ አይደለም። በአጭር ደቂቃዎች መሰራት የሚችል ነው። እኔ ከለርድ ግሪን ተጠቀምኩ እንጂ ኬልም መሆን ይችላል። ኬልም መጠቀም እንችላለን፣ ወይም ደግሞ ኬሉንም ከለርድ ግሪኑንም አንድ ላይ ቀላቅሎ መጠቀም ይቻላል ማለት ነው። እና እንደዚህ ስጋዬ ጥብስ ብሎ በደንብ ያስታውቃል። ብስል ሲል ቆንጆ ሆኖ ደርሷል ማለት ነው። የዛን ጊዜ ጎመናችንን ጨምረን አብረን ደግሞ እንጠብሰዋለን ማለት ነው። አሁን እንግዲህ አጥቤ ያጠለልኩትን ጎመን እጨምራለሁ። ያው መታጠብ አለበት፣ ደጅ ያው አቧራ ምንም ስለሚኖረው ማለት ነው። እና በደንብ እሱን ማጠብ አለብን በቀዝቃዛ ውሃ። ከዛ እንግዲህ ጫን እያልን እንትን እንላለን ወደ ውስጥ እንዲገባ። አሁን ብዙ የሚመስለው በኋላ ሚጢጥዬ ነው የምትሆነው፣ በጣም ትንሽ ነው የሆነውና ጫን ብለን ስቲሙ ራሱ ያበስለዋል። እኔ ውሃ አልጨመርኩም። እናንተ በደንብ መረቅ እንዲኖረው ከፈለጋችሁ ውሃ መጨመር ይቻላል። ግን ኦሬዲ የስጋው መረቅ አለ። ጎመኑ ራሱ በተፈጥሮ ውሃ ያወጣል። የዚህ ሀገር ጎመን እንደ ሀገራችን አይደለም፣ ውሃ የማዘል ነገር አለው። እንደዛ ነው እዚህ ሀገር አትክልቶቹ ውሃ አላቸውና እኔ በቂ ነው ብዬ ነው የማስበው። ከዚህ በላይ በውሃ መቀቀል ስለማልፈልግ ውሃ አላደረኩኝም እና ታይቷላችሁ። በጣም የሚያምር ቆንጆ ነው የሚሆነው። እና አሁን ይሄንን ክድን ሳረገው ራሱ ውሽሽ ብሎ ነው የሚጠፋው። እና እንደዚህ እያደረግን ቆንጆ የሆነ በጎመን በስጋ ሰርተን መመገብ እንችላለን ማለት ነው። አሁን ትንሽ ከድኜው አቆየዋለሁ።
እንግዲህ እንደምታዩት ሙሽሽ ብሎ ኦሬዲ ወደ ታች ደርሷል። አሁን እንደውም ፍጥጥ ያለው ስጋው ነው ከጎመኑ ይልቅ። እንደምታዩት ጎመኑ ምትትን ያለው እና ቶሎ ነው ይበስላል። ስለዚህ ያው መጀመሪያ ስጋ ማብሰላችሁን አትርሱ። እዚህ ሆኖ እየበሰለ ነው። ውሃም እንደምታዩት በደንብ ውሃ አለውና ውሃ አስፈላጊ አይመስለኝም ለኔ አመለካከት መጨመሩ። ደግሞ ከድነን ስናበስለው ራሱ ውሃ የማውጣት ባህሪም አለው። ስለዛ ምንም ውሃ አላረኩም። አሁን ትንሽዬ ጨው ለጣዕም ያህል አደርጋለሁ። ጨውንም በደንብ መጠንቀቅ አለብን። I don't know for some reason ጎመን ቆስጣ ምንላቸውና እንቁላል ጨው አይችሉም እና ቶሎ ጨው የመግነን ነገር አለ። ስለዚህ ሜክ ሹር ስትጨምሩ ተጠንቅቃችሁ። ትንሽዬ ነጭ ሽንኩርት ከላይ አደረኩኝ። በደንብ ነው የሚያጣፍጠው ነጭ ሽንኩርት። በድጋሚ አንድ ማንኪያ የሚሆን ነጭ ሽንኩርት አደረኩ። አሁን ሙትት ብሎ ስጋው ብቻ ነው የፈጠጠው። እንግዲህ እንደምታዩት እናንተ እንደዚህ እንዲሆን ካልፈለጋችሁ ስጋውን አነስ ማድረግ ይቻላል ማለት ነው። አሁን እንግዲህ አለቀ። እንደምታዩት ቅቤ አደረኩኝና የተነጠረ ቅቤ ለጋ ቅቤ ከዛ እናወጣዋለን ማለት ነው። እንደምታዩት በጣም ቆንጆ የሚጣፍጥ ሽታው ልነግራችሁ አልችልም። ደስ የሚል የጎመን በስጋ ሰራን ማለት ነው። በአጭር ደቂቃ የሚደርስ ግን ደግሞ ጣዕሙም በነፊቱም ጥሩ የሆነ ማለት ነው። እና እንደዚህ እንግዲህ እናንተም ሰርታችሁ ሞክሩት ብዬ ኢንካሬጅ አደርጋችኋለሁ። እንግዲህ እንደምታዩት አሁን ጎመኔ ደረሰ። አሁን እንግዲህ ጣባይ ላይ ዲሽ አደርገዋለሁ። እንደምታዩት በጣም የሚያምር ቆንጅዬ ከለሩን በጣም ያለቀቀ ሆኖ ደርሷል። ጣዕሙን ደግሞ ልነግራችሁ አልችልም። አይውሽ አብራችሁ እንድትሆኑ እዚህና ብትቀምሱት እና በጣም ነው የሚጣፍጠው። በጣም ቆንጆ የሆነ ጎመን ስጋ እንደዚህ በቤታችን ሰርተን ሲያምረን መመገብ እንችላለን ማለት ነው። መጨረሻው ሪዛልት ይሄን ይመስላል። እንግዲህ ከላይ ደግሞ ቅቤ እንደዚህ ፈሰስ ሲደረግበት እንዴት እንደሚያስጎመጅ አይደለ? እና እንግዲህ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር እና ኮሜንት ማድረጋችሁን አትርሱ። የሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Thank you so much. Bye.